ጤና ይስጥልኝ ተከበራችሁ ተመልካቾቻችን እንደምን ሰንብታችኋል ይህ በፕላኔት ሚዲያ እየተዘጋጀ በአፋርማሲ ሚዲያ የሚቀርብላችሁ የናንተው ፕላኔት አሳሽ ፕሮግራም አሁን ጀምሯል ሃናኒያ መሐመድ ነኝ አብራችሁ እንድትቆዩ አክብሮታዊ ግብዣዬ ነው ጥቃት የሚደርስባቸው ሴቶች በየትኛውም የሀብት መጠን በየትኛውም የትምህርት ደረጃ በየትኛውም ፖዚሽን ላይ የፖለቲካ ኃላፊነት ላይ እንኳን ቢሆኑ ወይም አርቲስት ሊሆኑ ይችላሉ በየትኛውም እውቅና ደረጃ ላይ እንኳን ቢሆኑ ያ ጥቃቱ ከአእምሯቸው ውስጥ አይጠፋም እና እሱን ነገር ሲያወሩት እሱን ነገር ህይወታቸውን ተከትሎ ሲበጠብጣቸው እና ያለና እንደዚህ አይነት ችግሮች መፍትሄ አላቸው አዎ አሁን በርግጥ እንደዚህ የጥቃት አይነቶችን በመናወራበት ጊዜ አካላዊ ጥቃት ምናልባት አካል ላይ ሊታይ ይችላል ታክሞ ሊደን ይችላል ግን የስነ ልቦና ጥቃት በጣም ከባድ ጥቃት ነውና በየትኛውም ኢኮኖሚ አቅም ላይ ያለች የተማረች በማህበረሰቡ ዘንድ በጣም ተቀባይነት ያላት ወይም ታዋቂ ሴት ላይ ሊደርስ ይችላል ይሄም ጥቃት ማለት ነውና እሱን ጥቃቱ ከደረሰባት በኋላ እስከመጨረሻው የህይወት ፍጻሜው አድረስ ራሱ ሁሌ ያንን ህመምና ያንን ስቃይ ወይም ያንን ጉዳት ተሸክመውት ነው የሚኖሩት ሴቶች ማለት ነውና አስከፊነቱ በጣም ከባድ ነው ረጅም ጊዜም ሊወስድ ይችላል ምናልባት እነሱ በጣም በስነ ልቦና ባለሙያዎች ታግዘው ነገሮችን እንዲረሱ ከዛ ስቃይ ውስጥ እንዲወጡ በጣም እንትን ይጠይቃል ትግስት ይጠይቃል ጊዜ ይጠይቃል ሁሉም ሰው በቃ በህይወት አጋጣሚ ያ ስህተት ያ ጥቃት ከተፈጸመባቸው በኋላ አይምሯቸው ውስጥ ተቀርጾ የሚኖረው ነገር ምንድነው በቃ ህይወት እንደዛ እንደሚቀጥል ያስባሉ የጉዳቱ መጠን በጣም ከባድ ነው እና እነዚህ ሰዎች ላይ የደረሰው ችግር ከባድ ነው ተብሎ መግለጹ ብቻ ሳይሆን እነሱ ከዚህ ነገር ውስጥ የሚወጡበት መንገድ በቃ ራሳቸው ጋር መታረቅ አለባቸው ማለት በቃ አንድ ጊዜ ጥቃቱ ደርሷል ጉዳቱ ደርሷል ግን ምንድነው ሁሉ ጊዜ በቃ ላይፋቸው እንደዛ የሆነ መቀጠል ስለሌለበት ይሄ ስነ ልቦና ማማከሩ ሌሎች ሌሎች ድጋፎች እንዳሉ ሆኖ ደግሞ በቃ ራሳቸው ጋር የሚታረቁበት መንገድ ማመቻቸት አለበት እንጂ ከባድ ነው ግን የለት ተለት እንቅስቃሴያቸው ላይ ገድባቸው ይችላል ገብቷላ ያ አይደለም ትልቁ ነገር የግለሰቧ ላይ የሚደርሰውን ስቃይ ግን መርሳት እንዲችሉ ሆኖ በቃ አንዳንድ ጊዜ እኮ መርሳት የማትችለው ነገር ሊያጋጥም ይችላል ግን ደግሞ እስከመጨረሻው ድረስ አብሮ እንዳይቀጥልም እንዲቀጥልም ደግሞ አይምሮህን ማዘዝ የምትችልበት ደረጃ አለ አይደለ እና እነዛ ነገሮች ላይ ከራሳቸው ጋር ይሄን ነገር ያው ግብግብ ማለት ይችላል ምክንያቱም የውስጥ ወይም የስነ ልቦና ጠባሳ ከባድ ስለሆነ ከሌሎቹ ጥቃቶች ማለትና እነዚህ ግለሰቦችም በተለያዩ የስነ ልቦናና የማማከር ባለሙያዎች እየታገዙ በዛ ላይ ደግሞ በቃ ራሳቸውን ከዛ ነገር ውስጥ ለማውጣት የሆነ ሰዓት ላይ ገደም መስጠት አለባቸው ለራሳቸው ማለት ነው ከጀንደር ኢኳሊቲ አንፃር ስናየው አንዳንድ ወንዶች ሴቶች ናቸው በእኩልነት ማምነት ይላሉ ያንን ደግሞ እንደምሳሌ የሚያቀርቡት ወንድ ልጅ የትኛውም አይነት ሴት ብትሆን በተለይ ከሱ ዝቅ የምትል ሴትን በኢኮኖሚ ሊሆን ይችላል እንግዲያው ዝቅታ ስንል ብዙ ጊዜ ኢኮኖሚ ነው ያው በተለይ እንደ አፍሪካ ባሉ ሀገሮች ላይ መሰረታቸው ኢኮኖሚ ስለሚሆን በሌላውም ዓለም ደግሞ ራስን ይችላል ራስን ይችላል አይነት ነው የሚኖረውና ግን እንደ ኢትዮጵያ ኮንቴክስት ስናየው ብዙ አሁን ሀብታም የሆኑ ሴቶች ደሃ ወንድ ሲያገቧና ያ ለምሳሌ ወንዶች ከሀገር ቤት ሄዶ የማምጣት ከገጠር ድረስ ሄዶ በቤተሰብ ሄዶ የማምጣት ነገር ይታያል የቤት ሰራተኛቸው ሊሆን ይችላል ተማሪያቸው ሊሆን ይችላል በየትኛውም አይነት ሌቭል ላይ ብትሆን የሷን ሌቭል አይም ወንድ ልጅ ሴቶቹ ደግሞ ሌቭልና ክላስ ያሉ ስለዚህ እነሱ በእኩልነት አያምኑም ይላሉ እንግዲህ እዚህ ጋር የግል አስተያየቴን ለመስጠት ያክል
تلقوا نجار يالو جنك الله تستنو وين أملكك تستنو يالو يا مالت اندا جراتشن تجبات ونيتا أنت هالكو نجارنو يا مالت وندلج منهم ياكل هي اقonomي كفتا درجه لي بكامات منهم ياكل سلطان بنوراو على كابي هون باتمرتو تم يوم ياتمرت درجه لي بدرس يفلغون سيت يا مالت باقonomي باتمرتم بلي لاستاتسم كسو ينسجن سيت امتتو بياغوا السمن ماي مسلو ማህበረሰቡም ደግሞ ምንም አይመስለው ምንድነው ይሄ በቃ አንደኛ ወንድ ልጅ የፈለገው ነገር ያደርጋል ቢያደርግም ልክ በቃ እንደማብት ወይም ደግሞ ለሱ እንደተፈቀደ አድርገው ነው የሚስሉት ሲጀመር ጀንደር ምን ነው እንግዲህ ማህበረሰቡ ጾታን መሰረት አድርጎ ለሴቷ ወይም ለወንዱ የሚሰጠው ወይም የሚጠብቀው ያመለካከት የፍላጎት ልዩነት ነው ስለዚህ ይሄ ወንድ በዛ ግንባታ ነው ያደገው በዚህ አስተሳሰብ ነው ያደገው ስለዚህ እሱ የፈለገውን ከሱበታች ያለውት ሴቶች ሁለትም ሶስትም አቅም እስከፈቀደ ድረስ ቢያገባ ለሱ ምንድነው በቃ በጣም ደስ የሚል ነገር መሰረታዊ ነገር አድርጎ ነው ለራሱ ውስጡን የሚያሳምነው ማለት ነው ማህበረሰቡን ስታይ ወይም ደግሞ እሱ የሚኖርበት ወይም እሱ በሚኖርበት አካባቢ ያለውን ማህበረሰብ ደግሞ ስታዩ እሱን ይደግፈዋል ያን ነገር ስላደረገ ማለት ነው ከዛ ደግሞ ወደ ሴቶች አንዳንድ ጊዜ ደግሞ ይሄ ኢኮኖሚ ጥገኝነት ነው ትልቁ ለጀንደር ኢንኢኳሊቲ ምክንያት አንደኛው ይያለውና ወደ ሴቶች ላይ ስንመጣ ደግሞ ሴቷ በባሏ ላይ ጥገኛ ትሆናለች ካገባች በኋላ ማለት ነው ኢኮኖሚ ምንጭ ከሌላት ሳታገባ ደግሞ በቤት ውስጥ ባባቷ ወይም በትልቅ ወንድማ ወይም በቤተሰቧ ውስጥ ባለ ኢኮኖሚ ምንጭ ጥገኛ ትሆናለች ስለዚህ ከዛ ኑሮ ሊያወጣት የሚችል የተሻለ ኑሮ ሊያስገኝላት የሚችል ባል እንድታገባ ነው ማህበረሰቡ የሚጠብቃት ለሷን ብቻ ሳይሆን ለቤተሰቦቿ ባልየው እንደጠባቂ ለሷ የገቢ ምንጭ ብቻ ሳይሆን እስከ ቤተሰቦቿ ድረስ የገቢ ምንጭ ተደርጋ ነው ህብረተሰቡ ሴትን የሚስላት እኔ ግን በዚህ ደረጃ ላይ ያሉ ሴቶች ለምን ያን ያደርጉም ነው እንዴ መነሻው ይሄ ነው ከዚህ በኋላ ልክ ወደ ተማረችው ሴት ኢኮኖሚካሊ ፓወርፉል በሰራም በጣም ከፍተኛ ደረጃ ወይም ከፍታ ቦታ ላይ ያለችን ሴት ስታይ ደግሞ ከሷ ያነሰ ወንድን በትዳርም በሌላም ግንኙነት ብትፈልግ እንኳን እንዳትጠይቅ ያስተሳሰብ ይዛታል በአብዛኛው ማለት ነው ምናልባት ጥቂት ሴቶች ይሄን ነገር አሸንፈው ከወጡና በጣም ልዩ ከሆኑ እኔ ፋይናንሻሊ ወይም ኢኮኖሚካሊና የተመረጠ ደረጃይ ለኔ ለግል ህይወቴ መሰረት አይደለም የሚል አመለካከት ያላት ሴት ከሷ በታች ያለን ወንድ ማስተዳደር ትችላለች ግን እንደዛ በመታደርግበት ጊዜ እነት በአካባቢዋ ወይም በዙሪያ ያሉ ሰዎች ሴት ጓደኞቿም ሊሆን ይችላሉ ሌሎችም ጓደኞቿ ሊሆን ይችላሉ ይሄን ነገር አክሴፕት ያደርጓት ስለዚህ ሊገድብህ የሚችለው በዙሪያ ያሉት ሰዎች አመለካከትና ፕላስ ደግሞ ያንተ አቀባበል ነው ስለዚህ ሴቷም ጋር ችግር አለ አይ እኔ የባሌ ወይም የወንዱ የኢኮኖሚ ጥገኛ መሆን ስለማልፈልግ ራሴን ችዬ እኖራለሁ ከኔ የተሻለ ሰው ባገኝም ባላገኝም ህይወቴ ይቀጥላል ብላ የምታስብ ሴት ከሆነች ያን ነገር ታስቀጥላለች ወደ ወንዱ ስትመጣ ግን ወንዱ የበታችነት ስሜት ሊሰማው ይችላል ምክንያቱም የተለመደው አስተሳሰብ ምንድነው እሱ ከሴቷ የተሻለ ሆኖ ልክ የሴቷ ጠባቂ የሴቷ ሞግዚት የሴቷ አስተዳዳሪ ሁሉ ነገር ሰርቶ አምጥቶ የሚሰጥ እንጂ ተቀባይ ሆኖ አይደለም ወንዱ ያደገው ግን ይሄንን አስተሳሰብ
سبرو يوت أوند كالة من ماينات إيكونومي يا إيكونومي درجة بينوراو يفلق كسبة تشالد شانم سيت أمت أتو معقباتي شلال كذي وتك أراني دامو كسو إيكونومي درجة يتمرت درجة كفتا بوتا لا يالتشن سيت راسو وندو سيت أيك أيضا وانك لمن لمن جنو ما يتأيك عندنا بكا يمت أبت سابي براسو يبتا تشنت سميتنو ميفات ربت سيتو أغار دبين دكونا مالتنو سلازي وندو ما ملكا كتلان سيتو ما ملكا كتلان كازي باتج أماري دامو بزوريات شو بمينورو سوش لا يالا ملكا كتلان سلازي جنزابي فلغال يهم جنزابي فتران من اين جنزابي نومي فترو سيتو منهم امبار بتهون كسوا بتاج يالا وين كسوا بوزيشن بتاج يالا ود بيت ايك ات وندو سلام ما يتأيك ات نونجي بيت ايك ات فكادن ينتوان لمن اتقلزم بتككل سويو يسوا مسفرت يسوا فلاغوت كالبات تياك يوم بتكقبل نورو مندنو نورو جن مندنا تك مهابرة سبو لسو تك كلنيا بوت هيدا لم بلونو ميسبو سلازي أنت يسوات الدنيا مهون سلالة لب إقonomيون متمرة وفاينانسون ليلو تشون منجر وتش متمرة أنت نتابلو بوت هسلا تصدقو يفرال دفرو كسو بلا يلا تشنسيت منم بيودات لايت أيك إشلال سيتو عدقمو كسوا بتاجي هونان ود بتفلقون قان تأييكا أقبابتا تسمامتا بالادرقا بمتنور بساعت اندي السوكو كانش بتاشنو يالو بلو دم هونم بزوري يالو سو جين دياك اي تأييكا لو سلازي هي من دنو يام ملكا كتكو تأيينا لمسالي هون دو بإنفرسي إنفرسي با هم باكو ينو بكيزي اند تماري وچيوم اند وادنيو چاچن انقدر سو مياستا وسود كونا لك إنفرسي تهو تمر قصي وطا يمجم مرام بريك مجمرو سيتو چناچو تماري يالي كتماري غا قوي والا لك سراسي يزو كنسو شال يالو سوغار relationship يمجم مر عزما ميتا يال بابزانيو انگدي بتناتي ترغا قطع رلم سلزي يام عالد سيتوچ يتشال كلالا يمي ستاشو يمي تبقاشو غارانتي يمي ستاشو يمي فلق نگر يتا يالنا يهيتا دا يغنزا بيچ گرنو بلن موسرنو منچلو وينس تفتوى اينو بلنو منسدو اهون اينا بهولت ملكونو لن ردو يمي كبو يمي جمريو نا وانن يو نگر تلق يغنزا بيچ گر اهلن بلن منسبو تباكي ناتون سنام نبتنو لمسالي هون ዩኒቨርሲቲ ላይ የሚማሩ ሴት ተማሪዎች አሉ የኛ ተማሪዎች ምንም ቢቸግራቸው ምንም አይነት በህይወታቸው ውስጥ ከባድ መሰናክሎች እንኳን ቢያጋጥማቸው መሰላክሉን ለማለፍ በጣም ብዙ ጥረቶችን ያደርጋሉ ላለመሸነፍ ማለት ነው እኔ ተምሬ ተመርቄ በራሴ መንገድ መሄድ አለብኝ ማንም ላይ መውደቅ የለብኝም የሚሉ ሴቶች ያንን መንገድ ብቻ ነው የሚፈልጉት በዛ መንገድ ከሄዱ ውጤታማ ይሆናሉ ወደ ስራ ለም ሲገቡ ተወዳዳሪና ተፈላጊ ሆነው በዛው ይቀጥላሉ ይሄ አንደኛው መንገድ ነው ያ ማለት ጥገኝነትን የሚቃወሙ ሴቶች ማለት ነው ይሄ ጥገኝነትን ግን የሚቃወሙት ስላልቸገራቸው አይደለም አስተሳሰባቸው ላይ የመጣ ለውጥ ነው እንጂ ችግር ያለባቸው እንዳይማሩ እንዳይለብሱ እንዳያጌጡ ከአቻግፊት ከሚመጡ ነገሮች በሙሉ ያ ሁሉ ችግር እየተደራረበባቸው ግን ጭንቅላታቸው የሚነግራቸው ምንድነው አንቺ የወንድ ጥገኛ ነሽ ካንቺ የተሻለ ኢኮኖሚ ያለው ወንድ ላይ ጥገኛ ሆነሽ የተሻለ ህይወት ለቤተሰብሽና ላንቺ ማምጣት አለብሽ የሚላቸውን ጓደኛ ሳይሰሙ በራሳቸው ጥረት ሄደው ስኬታማ የሚሆኑ ሴቶች አሉ። ይሄ የምን ውጤት ነው? ያስተሳሰብና የግንዛቤ ለውጥ ነው ማለት ነው። በተቃራኒው ደግሞ እንደው ይሄንን ሶሻል ኖርሙን አመለካከቱን በዚህ ባህር ውስጥ ያለች ሴት ከሆነች ደግሞ ከ
ከዛ ሲስተም ውስጥ ወይም ከሚደርስባት ችግር ውስጥ ለመውጣት የመጀመሪያ መፍትሄ አድርጋ የምታስበው ምንድነው? በኢኮኖሚ የተሻለ ሰው ማግባት ከሱ ጋር መኖር የሷንም የቤተሰቦቿንም ህይወት መቀየር ነው። ገብቷል አይደለ? ስለዚህ ሁለቱ ነገሮች አሉ። የግንዛቤ ሳይኖራቸው ወይም ደግሞ በዛ አስተሳሰብ ውስጥ ታስሮ የሚኖሩ ሴቶች አሉ። ደግሞ በጣም አውትስታንዲንግ ሆኖ ከዛ ከተጠሩበት አጥር ይሄ ኋላ ቀር ከሚባለው አስተሳሰብ የጥገኝነት አስተሳሰብና አጥር ወጥተው ደግሞ ለራሳቸው ለቤተሰባቸው ደግሞ በጣም ሞዴል ወይም ምሳሌ የሆኑ ሴቶች አሉ። ወንዶች ጋር ስትሄድ ደግሞ ይሄንን አጥር ብሬክ ያደርጉና እስከፈለጋት እስከወደዳት ድረስ ማህበረሰቡ የሚለው አመለካከት እኔን አይገዛኝም የኔ ህይወት በራሴ መንገድና ስትራቴጂ ነው የሚመረው እሷ ከፍታ ላይ ስላለች እኔ እሷ ኢኮኖሚ ጥገኛው ሆኛለሁ ሳይሆን just relationን የሚፈልግ ከሆነ ያንን ስቴፕ ሄዶ ከሄደ በኋላ እሷን ጥያቄ በሚጠይቀባት ጊዜ ያቺም ሴት ማለት ነው አሁንም ከዛ ከአስተሳሰባት ውስጥ የወጣሽ ከሆነችና በኢኮኖሚ በትበልጠው ምን ተሆናለሽ ማለት ነው ሁለት ሰዎች ባዛች አጋጣሚ ተመሳሳይ ግንዛቤ ያላቸው ሰዎች ተገናኙ እንላለን probability ግን ዝቅተኛ ነው በጣም ዝቅተኛ ነው አካል ጉዳተኞችንና ጥቃቶችን አያይዘን እንድናይ ፈልጋለሁ ያው አካል ጉዳተኞች ለመጠቃትም ቅርብ ናቸው ከተጠቁ በኋላ ደግሞ HIV የሚያዝድላቸውም ሰፊ ነውና እዚ ላይ ያለውን ሐሳብ ግልጽ እናደርገውና ግንዛቤውን ቢሰጥ ቢያስባሉ እሺ መልካም ያው እንደምታውቀው አካል ጉዳተኛ ሰዎች ለHIV ኤድስ የመጋለጥ እድላቸው በጣም ከፍተኛ ነው ይሄ የሚሆንበት ደግሞ የራሱ ምክንያት አለው የመጀመሪያው ምንድነው አሁን አንዳንድ ሰዎች አካል ጉዳተኞችን ምን አድርገው ነው የሚያስቡት ከሌላው የማህበረሰብ ክፍል እነሱ ምንም አይነት ለሴክሹዋል ዲዛይር ወይም ሴክሹዋሊ አክቲቭ ናቸው አይደለም የሚል የተሳሳተ አመለካከት ወይም ሚስ አንደርስታንዲንግ አለ ስለዚህ እነሱ ጋር ፍላጎት እንደሌላቸው ይታሰባል እንደዛ ነው የሚታሰበው ግን እነሱ ማንኛውም ሰው ሊሰማው የሚገባ የተፈጥሮ ስሜት አላቸው ሰው እስከሆነ ድረስ ማለት ነውና ይሄን ተፈጥሯዊ ስሜት ደግሞ መገደብ አይችሉም ግን ሌላው ሰው ወይም ደግሞ አካል ጉዳተኛ ያልሆነ ሰው የተሳሳተ አመለካከት ምንድነው ያለው አይነሱ እንደ ሌላው ሰው ሴክሹዋሊ አክቲቭ አይደሉም ወይም ደግሞ ሴክሹዋል ያላቸው ዲዛይር በጣም አነስተኛ ነው ስለዚህ በዚህ መንገድ እነሱ ጋር እንደዚህ አይነት ወሲባዊ ግንኙነት ብዙ ጊዜ ስለማይፈጸም ለቫይረሱ የመጋለጥ እድላቸው አናሳ ነው የሚል የመጀመሪያው የተሳሳተ አመለካከት አለ ማለት ነው። ስለዚህ ቀጥታ ምንድነው የሚያደርጉት ማለት ነው? ሌሎች ሰዎች እነሱን ወደ ማጥቃት ይሄዳሉ። ስፔሻሊ ሴቶችና ልጃገረዶች ላይ ይሄ ወሲባዊ ጥቃት በሚደርስበት ሰዓት በቀላሉ ቫይረሱ ሊተላለፍባቸው ይችላል ማለት ነው። ይሄ አንደኛው ምክንያት ነው። ሁለተኛው አመለካከት ደግሞ ምንድነው? አሁን እንደ ኢትዮጵያ ተጨባጭ ሁኔታ ስታየው ለአካል ጉዳተኞች ምቹ የሆኑ ነገሮች በብዛት ይሉ ለምሳሌ አሁን ማየት የተሳናቸው ሰዎች HIV ኤድስን በተመለከተ በቂ መረጃ በቂ ኢንፎርሜሽን በብሬል ተጽፎ አናገኘው እንዲሁም ደግሞ በሲዲ በፍላሽ እነዚህ መረጃዎች አክሰሰብል አይደሉም ለነሱ ማለት ነው ስለዚህ HIV ኤድስን የቅድመ መከላከል ስራዎች ላይ ወይም ደግሞ የግንዛቤ ማስጨበጫ ስራዎች ላይ እነዚህ ተደራሽ አይደረጉም ሌላው ነገር ደግሞ የልዩ ፍላጎት ወይም ደግሞ የመልክት ቋንቋ ተጠቃሚ የሆኑ የጤና ባለሙያዎችም በበቂ ሁኔታ የሰለጠኑ የሉንም የሶሻል ወርከሮችም በዚህ ደረጃ የሉንም ስለዚህ ለአካል ጉዳተኞች በሚመጥን ቋንቋ በሚመጥን አገላለጽ
الناس عندما يردت هنا يسألت أنا يتقن على مهم هنا يسوشال ورك بيت لبيت يتهيدا وهم دمو الناس هنا كاتتنا الناس هنا مكلا يجن زاوي مستقبل عس بيجرج منكم الناس بك اللالو يجرد تأكله مالت نور مثلا هي intellectual disabled يوم نزود ما يصير تصنعت وهم دمو مسمات شكر على باتشو بك اللالو مرة جاوتشن أعجبني تمام على سنونا النزي نزينا كروش سلالو كم ها برسب كفلو مني هنا لو مالتنا يبلت لا HIV AIDS يمجالت دلا شو يسافر مالتنا للاو كزيكار تايزو يمين نساونا كر من دنا بزوجي بتالي سيتو تشن هالجاكار روش ما ها برسب ولا كالغداتنيا بعدك على يمسه عملك كتالة نسو مسرات عندما ما يشلو يمها برسب كفل هنا لاجريتو بقول لسبب لمها برسب لاجر يمي بركتو تأستوازو يقول لا مهون ليلو أكل جداتنيا ويال أكل جداتنيا يال هنا مها برسب بالأم تكيتنا يالو جن الزابي وين نسو مينا ين نسو أكل تدبكوني يالو سلزي إذن راسو لا HIV لا تقات كتدرجو بهالا ريهابيليت ميدرج بات سيستم بات أم تنشنو لكن ده تدفرو ويمت قات ده درس باتشو فيروس راسو كتجيني أشوف بهالا سكمش أرش أو درس نسون تكتاتلو يتينا جلجلوت يتينا سيربيس يا مكرا جلجلوت إذن راسو يمين وربات يهيوت هوني تامن دنو أكل قدات نيوج أنا نوراتشو من دنو يتني يالو تتابلو راسو باكي تناتم ميلا مدرك ما يزاقات جلات شو هون يتن يوم بوتا لاي سلت أنا سيسات كرمي أكل قدات نيوج تابلو النسو مساتف اللباتشو تابلو النسو ايك كاتتو يهي information يهي مراجا النسو مقار مدرس اللبات تابلو يعني المدرك ميزاقات جوا يمدى مسلت أنا ميزاقات جوا كان كدميا الناس هون انفايت هاي الدرقو منا دا النزي هاي نتنا قروج عندنا كلا سابو ويمدى مو أكال قدا تنيا يهونوت باكي مرجا أي نورات جوا مرجا information كلا الله جوا دمو راسات جوان يمي كلا كلو بيت كنزابي أهاكي يوم مالس هنا بزي درجا أكال قدا تنيا يهونو يمها برسب كفلوج لا تقاتي كالت قالو ياو تقات ويمدى مو بتالي هي يا وسي واي تقات من لو عندو ما تدفرنو سلازي عند سيتي يتدفرت جيالج قل بس لها تراتي چلال كوندو من التاكم لا تلت چلال لج هزي نزي نزي نغروش دمو بقات تا فيروسون يا مجمر هيدات اللي نورو بيچلال ما يتنونا بعد تقالي كواندو چلنا كسيتوش بمنا نزات اربات كيزي سيتوشنا أكل غداتينوش يمهابرة سبكفلوش لا تقاتنا لا HIV AIDS يمقالت الدلاتشو بدعم كفتين يعنو مالسنا يه أكل غداتينوش نمائين يسيتوش نمائين يتلا يويت قاتينوش نمائيننا مفتيو تشاچون نهالن كن كزي بافيت اهون اناندي بمحبراي ميديا مونا بتلفزيون داوياچ لاي تليجوچ انترفيو يدرگالو اندزاينن ليجوچ اهون بتلفزيون مقرباچو اند محبراي هوتاچو لاي ميسدرباچو تصونو اينورو اندزي طقات يدرسباچو سيتوچ بمحبراي ميديا سيوطو ويم دمو بمينوربت اكبابي تقاس عند درس هباچونا يدرس هباچو تقاس دمو بنسو باقي بنسو مقوم اندالبت ህብረተሰቡን ለማስተማር ነው እነዛ ልጆች የሚወጡት ይሄ መልካም ጎኑ ወይም ጥሩ አጋጣሚ ብለን ልንወስድ እንችላለን እነዛ ልጆች ደሞ ያን ነገር ለማድረግ መጀመሪያ አይሞራቸውን አሳምነው ነው የወጡት ምክንያቱም ማህበረሰቡ ምንም ነገር ሊላቸው ይችላል ለምሳሌ በመንገድ እንኳን ስትልፍ ወይ ይችልጅኮ የተደፈረችው ይችልጅኮ የተደበደበችው ሊባል ይችላል ይሄ ማለት በዙሪያ ያሉ ሰዎች አስተሳሰብ ሊሆን ይችላል እሷ ግን የምትወጣበት የመጀመሪያው አሸናፊነቷ ልቧ ላይ ወይም ስነ ልቦናዋ ላይ ነው ያለው በቃ ህብረተሰቡ እንደዚህ እንኳን ቢለኝ የኔ ስቃይ የኔ ህመም የኔ ጥቃት በሌሎች ሴቶች ላይ መድረስ ለለለበት
አስተማሪ እንዲሆን ብላ አሸንፋ የሚደርስባትን ሰነ ልቦናዊ ጫና ቋቋማለሁ ብላ ነው መጀመሪያ የምትወጣው እንጂ እዛ ሚዲያ ላይ ከወጣሽ በኋላ በማህበረሰቡ ዘንድ መገለል መንቋሸሽ መጠቋቋሚያ ሆናለሁ ብላ ብታስብ ከመጀመሪያውም ያችልሽ አትወጣም ወደ መድረክ ማለት ነው። ትልቁ ፖይንት ግን ምንድነው? ችልሽ ከወጣሽ በኋላ ምን ውጤት መጣ? ያችልሽ ምን ደረሰች? የት ደረሰች? እሷ እንደዛ ብላ በመናገሯ የመጣ ለውጥ አለ ወይ? ምን አፈራች የሚለው ነገር ማለት ነው። እና እሱ ነገር ግን ትኩረት ሊሰጠው ይገባል። እሷ እዛ መድረክ ላይ መውጣቷ ብቻ በቂ አይደለም። እሷ ሊያስፈልጋት የሚችል በጣም ብዙ ሰርቪሶች አሉ። እንዳልከው የሞራል ድጋፍ ማግኘት ያስፈልጋታል። የሕክምና እርዳታ ያስፈልጋታል። ከዛ በኋላ መድረክ ከወጣሽ በኋላ ያለው ህይወቷ ደግሞ ብዙ ጊዜ አይነገር። ምናልባት የሷን ተሞክሮ የሷን ታሪክ ሰምተው እሷ ያለችበትን ስታተስ ደግሞ የሆነ ሰዓት ላይ ብናየው ልክ እንደሷ ጥቃት ደርሶባቸው ያልወጡ እህቶቻችን ሊኖሩ ይችላሉ እና እነሱ ራሱ የሚገናኙበት ኔትወርክ ቢፈጠር እና ጀስት የደረሰባቸውን ጥቃት እንኳን ተቋቁመው ልክ እንደ ማንኛውም ግለሰብ ህይወትን መምራት፣ ቤተሰብ መመስረት፣ የዕለት ተዕለት ህይወታቸውን ሰላማዊ በሆነ መንገድ መምራት እንደሚችሉና አርአያ መሆን እንደቻሉ የሚያሳይ የሌላውን የህይወት ገጽታቸውን የምናይበት ነገሮች ቢመቻች የበለጠ ጥሩ ይሆናል። ግን ስቲል አሁንም አመለካከታችን አስተሳሰባችን ለጥቃት ወይም ደግሞ ጥቃቱ ከደረሰ በኋላ መጠቋቋሚያ መሆኑ አይቀሬ ነው። ይሄ ያው ይዘኑ የመጣነው ነገር ስላለ ማለት ነው። ግን ይሄንን አስተሳሰባችንን እንደው ብንወጣ እነዚህ ሴቶች በጣም ተምሳሌት ሆነው መውጣታቸው እነሱ ሊበረታቱ የሚገባ ሊመሰገኑ የሚገባቸው ሴቶች ናቸው ብዬ ነው ማስበው። እኔ ሴቶች መንካት ትንኮሳ ከሆነ መጥቀስ ትንኮሳ ከሆነ አካላዊ ንክኪ ትንኮሳ ከሆነ እንደዚህ አይነት ነገሮች ደግሞ የኛ ማህበራዊ ህይወት ደግሞ በጣም ከመነካካት ጋር በባስም ላይ በስራ ቦታም ላይ መነካካት ከሆነ እንግዲህ ሴቶችና ወንዶች የማይነካኩበት አንድ ህግ ያለው የሸሪዓ ህግ ብቻ ነው። ሴቶችም ተሸፍነው ወንዶችም ከሴት ሰላም ሳይሉ ምናምን የሚሄዱበትና ምናልባት አሁን የዚህ አይነት ተሞክሮ ያላቸው የምስራቁ ወይም የአረቡ ዓለም ከትንኮሳ ነፃ ናቸው በዛ መንገድ ነው የሚኖሩትና እዛ አካባቢ ያለው ነገር ምን ይመስላል? አሁን እዚህ ጋር መናገር የምፈልገው ወይም ደግሞ ሰው ሊረዳ የሚገባው ትልቁ ነገር ስለተነካካ ስለተጨባበትክ ትንኮሳ ይፈጠራል ማለት አይደለም። ግን አላስፈላጊ የሆነ የሴቷ ወይም የወንዶ ፍቃድ ያልተሞላበት በጣም በተደጋጋሚ የሚደረግ ንክኪ በተደጋጋሚ በተደረገ ቁጥር ወይም ደግሞ አንተ ፍላጎት ሳይኖርህ ጥያቄው በተጠየቅክ ቁጥር ነፃነትን የሚያሳጣ ከሆነ ግለሰባዊ ህይወትን የሚረብሽ ከሆነ ማህበራዊ ህይወትን የሚያደናቅፍ ከሆነ ይሄ ትንኮሳ ነው። ለምሳሌ እኮ በጣም እንደሁን ቀደም እንደጠቀስከው የኛ ባህል ሰዎች በጣም መልካም ነገር ብለው በመውሰድ ስንገናኝ የምንተቃቀፈው ሰላምታ የምንለዋወጠው በመተቃቀፍ ነው። ፍቅራችንን፣ መዋደዳችንን፣ አድናቆታችንን የትኛውም ሰውነታችን ላይ በመሳም በመተቃቀፍ ሊሆን ይችላል። ይሄ ትንኮሳ አይደለም። ለሚያደርገው ሰው ሰላም ይሰጣል፣ ለሚቀበለውም ሰው ሰላም ይሰጣል። ለምሳሌ እኔ አንተ የስራ ባልደረባዬም ሆነህ ሊሆን ይችላል፣ ጎረቤቴም ሆነህ ሊሆን ይችላል። በየትኛውም ሰዓት በየትኛውም መንገድ ተገናኝተን ተቃቅፈን ብንሳሳ ጉንጬን ወይ ግንባሬን ወይ እጄን ብትስመኝ ደህንነቴ አሳስቦ ሰላም የኔ አጠቃላይ ማንነቴ በናፍቆትም በእዝነትም ሊሆን ይችላል አቅፈኸኝ
ለምሳሌ ትካሻይን እንደዚህ ብትመታኝ የማጠንከር የማበረታታት ንግግሮች እኮ አሉ አይደል? አሁን አንዳንድ ጊዜ ትካሻችንን ወላጆቻችን አው ጎበዝኔ ልጆቻችን ይሉናል መምህራኖቻችን ከኋላ መተው ጸጉራችንን ወይ ትካሻችንን እየነካኩ መታመታ ያደረጉ በርታ በርች ሊሉ ይችላሉ። ይሄ መልካም ነው ከአድራጊው አንደበት ሲወጣ ምቾት ይሰማል ከተቀባዩም ዘንድ ደግሞ ምቾትና ሰላማዊ ስሜት አለው። ይሄ ምንም አይነት የመብጥሰት አይደለም። ይሄ ደግሞ ምንም የሚረብሽ ስሜት የለውም። እነዚህ አይነት ድርጊት ምንም አይነት ስሜትን አይረብሽም የመብጥሰትም አይደለም ማስፈራሪያ የለውም መጨኮን የለውም ኃይል የተሞላበት ነገር አይደለም። ይሄ ሁሉ ካወራን እነዚህ ደግሞ ጥቃቶች እኛ ጋር ካሉ እንደ ሀገር እኛ ነን እየተቆዳን ያለነውና ጥቃቶች እንደ ሀገር ጀግና ሴቶችን ጀግና ህፃናቶችን እንዲሁም ደግሞ በጣም የፈጠራ ባለሙያ ሊሆኑ የሚችሉ አካል ጉዳተኞችንም በተፈጠሩም አካል ጉዳተኛ ሆነም ይፈጠሩ እነዛን ያጣናቸውን ምን ሄዱ በእነዚህ ጥንቆሳዎች በእነዚህ መደፈሮችና ይሄን ነገር ኪሳራ ስለሆነ ሀገራችን ምን ማድረግ አለባት? አው አሁን በዋናነት መሰራት ያለበት ነገር አመለካከት ላይ ነው። ምክንያቱም በሀገራችን ዩኒቨርሲቲዎች ከፈታሉ ትምህርት ቤቶች አሉ በዙሪያችን ማለት ነው። ግን አንደኛ ግንዛቤ የምንሰጥበት ቴክኒኩ ምንድነው? ገብቷል አይደለ? ብዙ ጊዜ አሁን ስልጣና ስላልተሰጠ ወይም ደግሞ ግንዛቤ መድረክ ስላልተፈጠረ ማለት አንችልም። ግን ስልጣና ሲሰጥ ራሱ ምን አይነት ስልጣና ነው የሚሰጠው? እነት ያ ስልጣና እነዛን ሰዎች ያማከለ ስልጣና ነው ወይ? ገብቷል አይደለ? የስልጣና መንገዱ ራሱ ስልቱ መቀየር አለበት። ዝም ብለን አሁን ለቁጥር ያክል ወይም ለፎርማሊቲ ያክል ይሄን ያህል ሴት ይሄን ያህል ወንድ ለተከታታይ 3 ቀን ለ4 ቀን ጀንደር ቤዝድ ቫዮለንስን በነሳት ወዲያውኑ ለውጥ ላይመጣ ይችላል። ስለዚህ ስልጣናዎች በጣም ቴክኒካል መሆን አለባቸው። ይሄ ደግሞ ያው አመለካከት በአንድ ጊዜ ሊመጣ አይችልም። ምን ጊዜ ይፈልጋል? ትግስት ይፈልጋል፣ ሪሶርስ ይፈልጋል። ስለዚህ ስልጣናዎች በሪሶርስ መደገፍ አለባቸው። ስልጣናዎች ቴክኒካል መሆን አለባቸው። ትልቁ ያው ግንዛቤ ላይ ስለሆነ ማለት ነው። ይሄን የግንዛቤ ለውጥ ደግሞ ከምንጠቀምባቸው መድረኮች አንዱ ደግሞ አሁን በማህበረሰቡ ዘንድ ቀደም እንዳልኩ በቤት ውስጥ ልጆቻችንን ስናሳድግ ይሄ ከቫዮለንስ ፍሪ የሆነ ኢንቫይሮንመንት ቤታችን ውስጥ ነው መጀመሪያ መፈጠር ያለበት። ስለዚህ ቤት ውስጥ የቤት ውስጥ ጥቃት አሁን አለ። በብዛት ከሁሉም የጥቃት አይነቶች በከፍተኛ ሁኔታ የሚፈጸመው የቤት ውስጥ ጥቃት ነው። እና ቤት ውስጥ ጥቃት በሚፈጸምበት ሰዓት ሴት ልጅ እናቷ ስትመታ ስትደበደብ ያየች ልጅ ሳይኮሎጂካሊ ምን አይነት ልጅ ሆና ነው የምታድገው? ወንድ ልጅ ደግሞ አባቱ ሲደበድብ ሲመታ የሚያይ ከሆነ ይዞት የሚመጣው አይምሮ ላይ ክሬት የሚያደርግ ነገር አለ አይደለ? ስለዚህ እነዚህ ነገሮች አንደኛ ቤታችንን ማስተካከል አለብን። ልጆችን ስናሳድግ እናስተምራቸው እናሳያቸው ነገሮች አሉ። ከዛ ደግሞ ከቤት ስትወጣ ጎረቤት ወይም አካባቢያችን ከዚህ ከትንኮሳ የጸዳ መሆን አለበት። ይሄን ከትንኮሳ የጸዳ ለማድረግ ደግሞ አሁንም በአካባቢያችን ወይም ደግሞ በማህበረሰቡ ዘንድ እምናያቸው ሞዴሎች አሉ። መልካም በመልካም ስማቸው ሞዴል ይሆኑ አሉ። ደግሞ ሌላው ግለሰብ ደግሞ እነሱን አይቶ ወይም የነሱን ባህሪ ወርሶ ደግሞ የጥቃት ፈጻሚ የሚሆኑ ሰዎች አሉ አይደል? ስለዚህ እነዚህ መልካም አስተማሪ ተቆጪ በጣም የተከበሩ የማህበረሰባችን ክፍሎች አሉ። የሃይማኖት አባቶች ሊሆኑ ይችላሉ። ትላልቅ የሀገር ሽማግሌዎች ሊሆኑ ይችላሉ። ማንም ከነሱ ምክር የነሱን ተክሳት በሃይማኖትም በምንም ማያከብር የለም አይደለ? ስለዚህ እነሱ ጋር በደንብ በተቀናጀ ሁኔታ መስራት አለብን። ሌላው ደግሞ ቀደም እንደገለጽኩ ህግ ውስጥ ምናልባት
ያው አንዳንድ ህጎች ሪቫይዝ መደረግ ካለባቸው ሪቫይዝ ወይም መሻሻል አለባቸው። ከዛ ውጪ ግን ያለው ህግ በቂ ከሆነ ደግሞ አፈጻጸሙ አሁን በደንብ መፈተሽ አለበት። አፈጻጸሙ ላይ ያው ክፍተት ስላለበት ያ ማለት ጥቃቱን ከፈጸሙ በኋላ የጥቃት አድራጊዎች ወይም የጥቃት ፈጻሚ ግለሰቦች ህብረተሰቡን ሊያስተምር የሚችል ቅጣት ተቀጥተው አናይ በሚዲያም አናይ በአካባቢያችንም አናይ የሁለት አመት ወይ የስድስት ወር የሶስት አመት ልጅ ደፍሮ 18 አመት መታሰር ማለት ምንድነው የሚጎልበት? የተኛ የበላ የጠጣ ብዙ ነገሮችን እስር ቤት ያው ማረሚያ ስለሆነ ማለት ነው። ለዛች ልጅና በዙሪያ ያሉ ሰዎች ግን ጉዳቱ ከባድ ነው። ስለዚህ የቅጣት እርምጃችን የቅጣት አወሳሰናችን እዛ ጋር መስተካከል አለበት። ሌላው ነገር ደግሞ አሁን ከመለካከት ጋር አንስቼ መወስደውና መታሰብ አለበት ብዬ ማስበው ሴት ልጅ በራሷ በቀለት ለጥቃት ተጋላጭ የምትሆንባቸው ብዙ ምክንያቶች አሉ። እነዛን ነገሮች አንደኛ መሙላት ያስፈልጋል። ለጥቃት የሚያጋልጡ አካባቢ ሁኔታዎችን መቀነስ ያስፈልጋል። ዘን ጥቃቱ ከደረሰ በኋላ ደግሞ አንደኛ ከስነ ልቦና ጉዳት ከሌሎች ተያያዥ ነገሮች ረፍት እንዲሰማት ምቾት እንዲሰማት ከዛ ከተፈጠረባት የጥቃት ጉዳት አገግማ ድና ሰላማዊ ሆና ወደ ማህበረሰቡ ተቀላቅላ ማንኛውም ሰው ለሀገሩ ለቤተሰቡ ለወገኑ የሚያደርገው ነገር ማድረግ እንድትችል እነዚህ በጣም ፕሮቪዥን መላቸው ነገሮች መጠናከር አለባቸው። የጤና የፍትህ የስነ ልቦና እነዚህ ነገሮች በጣም ስትሪክትሊ ከምናወራው በላይ በተግባር ማየት ያስፈልጋል ማለት ነው። ከዛ ውጪ ደግሞ ጀንደር ኢንኢኳሊቲ እንግዲህ አሁን ያው ጀንደር ኢንኢኳሊቲ ለጀንደር ቤዝድ ቫዮለንስም ለጥቃትም ወይ ለኤችአይቪ መነሻው እሱ ነው። እሱ ስለሆነ ደግሞ ግለሰቦች ስለአወሩት ብቻ ሊቆም አይችልም። ምን ያስፈልጋል? ሁሉም ኢትዮጵያዊ ወይም ደግሞ ሁሉም አካል በግለሰብ ደረጃ በመንግስት ተቋም ደረጃ በኤንጂኦ በሲቪል ሶሳይቲ ኢንተርሴክሽን የሆነ ወይም ደግሞ መልቲ ሴክተራል የሆነ ምን ያስፈልጋል? ቅንጅት ያስፈልጋል። አሁን ይሄንን እየተጠቀምንበት አይደለም ወይ ለማለት ያስደፍራል። ማለት ሲስተሙ ተዘርግቷል ግን በፕራክቲስ ወይም በተግባር እውነት ጥቃት ከደረሰባት በኋላ የፍርድ ወይም የክስ ሂደቱ አይራዘምባትም እንዴ? ጠበቃ ይሄን ያህል ሽብር ክፈይ ካላት ቀጠሮ ካራዘመባት ለዚህ ለጠበቃ ወይም ደግሞ ለህግ ፕሮሰስ የሚወጣው ነገር ከአቅሟ በላይ ከሆነባትና እሱ አሁንም ደግሞ ኢኮኖሚካሊ ያው ወንዶች ጋር ያለው ፓወርፉል ነገር ስላለ በብር ለዳኛው ወይ ለጠበቃው ብር ሰጥቶ ክሱን ካዘጋው ምንድነው ትርጉሙ? ገብቷል አይደለ? ስለዚህ እንደነዚህ አይነት ክፍተቶች መሞላት አለባቸው ማለት ነው። አሁን በኢትዮጵያ ደረጃ ሌጋል ሰርቪስ አለ ለእንደነዚህ አይነት ጥቃት ለደረሰባቸው ሴቶች ያው ፍሪ ሰርቪስ ይባላል። ግን ያንን የሚያቁት ጥቂቶች ናቸው ያሉት። ስለዚህ ኢንፎርሜሽኑ ደግሞ አሁን ቀደም እንዳልኩት ትሬኒንግ ሲሰጥ ኢንፎርሜሽኑ በሚዲያ ሲተላለፍ ወይም ደግሞ የግንዛቤ ማስጨበጫ ዘመቻ ወይም ካምፔን ሲካሄድ ርቀን አንሄድም፣ ከከተማ ርቀን አንሄድም። እዛቸው አካባቢ ነው። ምሳሌ አሁን እዛው ከተማ አካባቢ ካሉ ትምህርት ቤቶች ካሉ ቀበሌዎች ነው እንጂ ገጠር ወጣ ብለን ቤት ውስጥ ምንም አይነት መረጃ የሌለ የማያገኙ ሴቶች አካል ጉዳተኞች አሉ። እውነት ይሄ የግንዛቤ ማስጨበጫ ከቁጥርና ከዶክመንት ባለፈ በትክክል ግን ወደ ማህበረሰቡን ገብቶ ተደራሽ አድርጓል ወይ የሚለው ነገር አለና ይሄ መሰመር አለበት ማለት ነው። ከዛ ደግሞ ቅድም አሁን በሄልዝ በኩል ያነሳሁት ድጋፍ አለ። ልክ አሁን የተደፈረች ሴት በተለይ ሪፕሮዳክቲቭ ያለች ከ15 እስከ ያለች ሴት እስከ 45 ያለች ሴት በመጀመሪያ አስገድዶ መድፈር ልታረግዝ ትችላለች።
ስለዚህ አልተፈለገ እርግዝና ያደርስባታል ያ ደግሞ ወደ አቦርሽን ሊሄድ ይችላል አቦርሽን በራሱ ይዞት የሚመጣው ችግር አለ እነዚህ ነገሮች ደግሞ ማን ነው ያንን ኬር የሚያደርጋላት እነት በአካባቢያችን ወይም በዙሪያችን የሚገኘው የጤና ተቋማት እነዚህ አይነት አክሰስ አላቸው ወይ በበቂ ሁኔታ አለ ወይ ምናልባትኛ የጤና ተቋም ስላለ ሙሉ ሪሶርስ አለ ማለት አንችልም ተደፍራ ለመጣች ሴት ጀመረ የሚሰጣት ኢመርጀንሲ ፒልስ እዛ ውስጥ ከለለ ፊስቱላ ይዟት መጣ ወይንም ብሊዲንግ ወይም ደም እየፈሰሳት ለመጣች ሴት ቅድሚያ ሰጥተን እሷን ካላስተናገርናት ተቋሙ በራሱ ምንድነው የሚፈይደው ስለዚህ እያንዳንዱ የምንሰራቸው ስራዎች በሙሉ ምን መሆን አለበት የልብ መሆን አለበት ለመረጃ ለቁጥር ለሚዲያ ሽፋን መሆን ያለበት እንጂ በትክክል የምናወራው ነገር ብንተገብረው ኖሮ በተለይ በሴቶች በአካል ጉዳተኞች HIV prevention መከላከሉ ላይ ስርጭቱ ላይ መቆጣጠሩ ላይ ማንም ከሰው ልጅ አቅም በላይ ሆኖ አይደለም ምን ይፈልጋል ጥንካሬ ዘይን ደግሞ የሆነ ሰዓት ላይ ተጀምሮ የሆነ ሰዓት በስሜት መቆም የለበትም እንደዚህ አይነት ስራ አሁን ለምሳሌ ሰሞኑ ከኖቬምበር 25 እስከ ዲሴምበር 10 ለ16 ቀናት በሴቶች ላይ የሚደርሱ ጥቃቶችን ለማስቆም ዘመቻ ይደረጋል የተለያዩ አድቮኬሲ ስራዎች በትምህርት ቤት በስራ ተቋማት ስለ ጥቃት የሚያወሩ መግለጫዎች ይሰጣሉ ፖስተሮች ፓምፕሌቶች ብሮሸሮች ይበተናሉ ያቺ ቀን ብቻ ግን በቂናት በትክክል ማለት ምክንያቱም አንድ ሴት እኮ ህይወቷን ሙሉ ስትኖር በህይወቷ ሙሉ ቢያንስ አንድ ወይም ሁለት የጥቃት አይነት ወይም ከዛ በላይ ሊደርስባት ይችላል አይ ግንዛቤ መፈጠር ያለበት እዛ ላይ ነው እንጂ ቀኑን በማክበር ብቻ ለውጥ አይመጣም ይሄ ስሜት ነው የሚሆን ቢላኔ ማለት ነው ቀኑን አስመልክቶ ያው በርግጥ ምን ያክል ሰዎችን ክሊክ ሊያደርግ ይችላል ቀኑን መታሰቡ በራሱ ግን ቀኑን ከመታሰብ በላይ መሬት ላይ ተጨባጭ ለውጥ ሊያመጣ የሚችል ስራ የሁሉም ጥረት ያስፈልጋል ማለት እና በተለይ ደግሞ ወንዶችም ካያዛቸው ወይም ደግሞ ሁሉ ጊዜ መፈረጅም ላያስፈልግ ይችላል ማለት ወንዶች አይጠቁም ጥቃት አይደርስባቸውም ማለት አልችልም እንደዛም አይባልም ቢሆንም ግን ካለው ነባራዊ ሁኔታ ወይም ይሄ ካለው የጀንደር ኢንኢኳሊቲ ስታተስ አንጻር ሴቶች ነው ሴቶችና ልጃገረዶች ላይ ነው ጥቃቱ እየደረሰ ያለውና ወንዶች ግን የሴቶችን ፔን የሴቶችን ስቃይ እዛ ጋር ሲያዩ በሴት ልጆቻቸው በሴት እህቶቻቸው በጣም በሚወዳቸው በሴት ጓደኞቻቸው ላይ እንዲሁም በወለደቻቸው እናታቸው ላይ ቢደርስ ምን ያክል ስቃይ ነው የሚሰማን ብለው ወደ ራስ መመልከት ያስፈልጋልና ይሄን ስቃይ እንዲሰማቸው ሆነው አይምሯቸውን ዝግጁ ቢያደርጉ ጥቃቶች ሲፈጸሙ ደግሞ ያገባኛል ብለው አፋጣኝ እርምጃ እነሱ በቃ የመፍትሄ አካል ቢሆኑ በሚደረጉ ስብሰባዎች በሚደረጉ ወርክሾፖች በሚደረጉ የስልጠና መድረኮች ወንዶችን ቢካተቱበት ከዚህ በተጨማሪ ምለው ደግሞ አሁን አንዳንድ የምራውያን ትርክቶች አሉ በትምህርት ቤት ደረጃ ምናገኘው እውቀት አለ በሚዲያ ሰምተን ምናገኘው እውቀት አለ ከከበረችን ደግሞ ወይም በዙሪያችን ከከበቡን ሰዎች ደግሞ ምናገኘው እውቀት አለ እውቀትን ሁሉ ደግሞ መመርመር ያስፈልጋል ያ ትክክለኛነቱ ተአማኒነቱ ደግሞ መመርመር ስላለበት በተለያዩን እንደ አፋር ክልል ማየት ብንወሰድ አጠገባችን ሰመራ ዩኒቨርሲቲ አለ ሰመራ ዩኒቨርሲቲ ደግሞ በጣም ወሬ ያለበት ተመራማሪ ያለበት ተቋም ነው እና ተቋሙ ውስጥ ያሉ መምህራኖች ተመራማሪዎች አሁን ላይ ያሉ ፋክቶችን ማጥናትና ማውጣት አለባቸው ምራውያን የሆነ ቲዮሪና ፍልስፍና ይዘው ስለመጡ በእነሱ ልንፈረጅ
አይገባ በቃ እነሱ የሚመዘኑበት ሚዛንና እኛ የምንመዘንበት ሚዛን በጣም የተለያየ ነው ምናልባት የችግሩ ስፋትና ጥልቀት ቢለያይም መነሻ ምክንያቱ የሚያስከትለውም ውጤትም እንደው ተመሳሳይ እንኳን ቢሆንም ግን እነዚህ ጥራዝ ነጠቅ ትርክቶች መቀየር አለባቸው ምናልባትም እኮ አሁን በደንብ ችግሩን እንደው ከልብ ወስደነው በትክክለኛ ጥናት ቢጠና እና ውጤቱም ለህዝብ ይፋ ቢሆን ስታተሱ ማየት እንችላለን ስለዚህ እነሱ ወይም የምራባያኑ ትርክት እኛ ሀገር ላይ አፕላይ ላይሆን ይችላል ስለዚህ እነዚህ ነገሮች ደግሞ ሞር ምን ይፈልጋሉ ተአማኒነት ተቀባይነት ወይም እውነታ የሚያስፈልጋቸው ጥናቶች ያልተዳሰሱ ደግሞ እንትኖች አሉ ኤሪያዎች አሉ በደም ይሄን ሁሉ መታገኘው የት ነው አጠገብህ ያለው አካል ላይ ብቻ ሳይሆን እስከ ጥግ ድረስ ተደራሽ ሲሆን ነው እንጂ ሎጊያ ሰመራ ወይ ዱፍቲ አሳይታ ወይም አስፋምቦ ላይ ሄደ ብቻ ነገር ስላገኘህ ጄኔራላይዝ ማድረግ ይከብዳል ሐሳቤን ለማጠቃለል ያክል ማለት ነው ጥቃትን በተመለከተ ኤችአይቪ ስርጭትን በተመለከተ በተለይ ደግሞ በአካል ጉዳተኞችና በሴቶችና ልጃገረዶች ላይ የሚደርሰውን የጥቃት ሰለባነት ለመቀነስ በማህበረሰቡ ዘንድ ውስጥ እየተስተዋለ ያለውን የጀንደር ኢንኢኳሊቲ ለመቀነስ ወይም ለመታደግ ከግለሰብ ደረጃ ወይም በግለሰብ ደረጃ ግለሰቦች የሚወጡት ኃላፊነት አለ ስለዚህ ኃላፊነቱን መጀመሪያ ወደ ሌላ ሰው ከመወሰዳችን በፊት ከራሳችን እንጀምራለን ግለሰብ ስንል እንግዲህ ሴትንም ወንድንም ይጨምራል ማለት ነው ከዛ በኋላ ስትሄድ ደግሞ ሰዎች ተደራጅተው የሚወጣቸው ደግሞ ኃላፊነቶች አሉ እነዛ አለ ከዛ ደግሞ በመንግስት ደረጃ የመንግስት በፌደራል ተቋማት በክልል ተቋማት በዞን በወረዳ በቀበሌ ተለያዩ አደረጃጀቶች አሉ ከኤችአይቪ ጋር ከሴቶች ጋር እንዲሁም ከአካል ጉዳተኞች ጋር በተያያዘ አገሪቱ የያዘችው የልማት ስትራቴጂ አለ ከዛም አልፎ ደግሞ አጠቃላይ በ2030 አቺቭ የምናደርገው ሰስተነብል ዴቨሎፕመንት ጎል አለ አይደል ስለዚህ ያንን ለመወጣትና ያንን ታርጌት ደግሞ ተግባራዊ ለማድረግ በየደረጃው የተቀመጡ የመንግስት አመራሮች ስራቸውን በንቃትና በኃላፊነት መወጣት አለባቸው ብዬ አስባለሁ። አንዳንድ ጊዜ ደግሞ መንግስት ብቻውን ነገሮችን ለማድረግ ወይም ለማስፈጸም ምናልባት የሀብት የሪሶርስ እጥረት ሊኖርበት ይችላል። ይሄን ነገር ደግሞ መንግስታዊ ያልሆኑ የልማት ተቋማቶች አሉ። በዚህ ደረጃ የሚሰሩ ማለት ነው። ስለዚህ እነዛ ኤንጂኦዎች ወይም ደግሞ እነዛ መንግስታዊ ያልሆኑ ድርጅቶች በትክክል ኤሪያውን አጥንተው ቢገቡ ለምሳሌ አሁን ችግር ያለበት አካባቢ ላይ ኢንተርቬንሽን ካስፈለገ እነዛ የውጭ ድርጅቶች በሰው ኃይል በፋይናንሻል ሪሶርስ እዛ ቦታ ላይ ከመጡ በትክክል ለማህበረሰቡ ሊለውጡ የሚችልባቸው ነገሮች ግንዛቤ አስገብተው ያንን ነገር ኮንሲደር አድርገው ውጤቱን ማሳየት አለባቸው ማህበረሰቡ ደግሞ በዛ አካባቢ በሚኖርበት ጊዜ ያ ስራና ያ ውጤት የኤንጂኦ ነው ብሎ ተጠባቂ መሆን የለበትም ገብቷል አይደል እነሱ የተወሰነ ሪሶርስ ይዘው ይገባሉ እስከ ተወሰነ ጊዜ ድረስ ሊሰሩ ይችላሉ ከዛ ፕሮጀክቱ ወይም ደግሞ ድርጅቱ ፌዝ አውት አድርጎ ሲወጣ የተጠባቂነት ስሜት ህብረተሰቡ ያንን ስሜት ማዳበር የለበትም ብዬ አስባለሁ ስለዚህ እንዳጠቃላይ ግን እኔ አንተ ሁሉ ማህበረሰብ መንግስታዊ ተቋም መንግስታዊ ያልሆነ ተቋም የተጠናከረ ስራ ያስፈልጋል ብዬ ነው እኔ እማምነው እንዲህም እንዲሆን ያው ምኞቴ ነው ምክንያቱም እንደዚህ አድርገን ካልሰራን በቅንጅት ካልሰራን ውጤት አይመጣም ማለት ነው እንግዲህ እኔ ጥያቄን ጨርሻለሁ አመስግን መጨረሻ መስተላልፍ የምትፈልጉት መልእክት ካለ እሺ አመሰግናለሁ እኔ በመጨረሻ መልእክት ማስተላለፍ የምፈልገው
ያው መጀመሪያ ለሁሉም ሴቶች ነው ማለት በዚች ምድር ላይ ሁሉም ሰው ሲወለድ ነፃ ሆኖ ይወለዳል ማለት ነፃ ሰው እኩል መብቱን መጠቀም የሚችል ማለት ነው እቺ ዓለም ለወንዱም ለሴቱም የምትሰጠው ነገር እኩል ነው ግን እንዲበልጥ እንዲያንስ እንድንጠቀም እንዳንጠቀም የሚያደርጉን ነገሮች ከተወለድን በኋላ ነው የሚመጡት ስለዚህ እነዛን ነገሮች ቻሌንጆች ይከተሙናል ተግዳሮቶች ይኖራሉ ግን ሴት ልጅ በራሷ ያው የተፈጥሮ ወይም ደግሞ ባዮሎጂካል ፋክተሩ እንዳለ ማለት ነው መውለዱ ትውልድ ማስቀጠሉ እንደውም በጣም ሊበረታታ የሚገባ እኛ ባንወልድ ትውልድ አይቀጠልም ይሄ የሷ ጠንካራ ጎኗ መሆን አለበት እንጂ እንደ ደካማ ጎኗ ሊወሰድ አይችልም በርግጥ እዛ ደረጃ ላይ ስትደርስ የሚያስፈልጋት ነገሮች ማሟላት አስፈላጊ ቢሆንም ሴት ልጅ ግን ያላትን ኃይል ያላትን አቅም የመጠቀም ጥንካሬ መጀመሪያ ጭንቅላቷ ውስጥ መፍጠር አለባት ጭንቅላቷ ውስጥ እኔ ጠንካራ ነኝ እኔ እችላለሁ እኔ ማድረግ እችላለሁ እኔንም እህቴንም ሰዎችንም መለወጥ እችላለሁ የሚለው አስተሳሰብ ሁሉም ሴቶች ላይ እንዲኖር ፈልጋለሁ እኔ አንድ ለሴቶቻችን ማለት ነው ሁለተኛ ነገር ደግሞ በወንዶች በኩል ማስተላለፍ የምፈልገው ነገር በተለያየውን ከጥቃት ጋር ተያይዞ ቅድም በሰፊው አንስቼዋለሁ በእለት ተእለት የምንናገራቸው የምናደርጋቸው ትንኮሳ የማይመስሉን ግን በጣም ትንኮሳ የሆኑ ጥቃት የደረሰባት ሴት ላይ በርካታ ችግሮችን የሚያደርሱ ነገሮች ስላሉ ለኛ ወንዶች ያው እነዚህ አይነት ነገሮችን ላለመፈጸም የራሳቸውን ድርሻ እንዲወጡ ይሄ ለወንዶች መልእክቴ ነው በአጠቃላይ ግን ለጀንደር ኢንኢኳሊቲ መስፋፋት ምክንያት የሆኑ ነገሮችን ለማስቀረት ሁላችንም በተሰማራንበት የሙያ መስክ መምህሩ እንደ መምህር ወይም ደግሞ የዩኒቨርሲቲ ተቋም ምን ይጠበቃል በዚህ ደረጃ እኔ ለአካባቢው ማህበረሰብ እንደ መምህርነቴና እንደ ሰመራ ዩኒቨርሲቲ ምን ላድርግ የሚለውን ማሰብ ማቀድ በተግባር ማሳየት አለበት ብዬ አስባለሁ አሁንም ደግሞ በጥናት በምርምር ቦታና ትኩረት እንዲሁም ደግሞ ሪሶርስ ተመድቦለት በተለይ ከአካል ጉዳተኞች ጋር ከኤችአይቪ ከጥቃት ጋር ያሉት ኤሪያዎች በደንብ ቢጠኑ ሁለተኛ ደግሞ ማህበረሰቡ በተለይ ለአካል ጉዳተኞች ያለው አመለካከት በደንብ የተሰራበት አይመስለኝምና አካል ጉዳተኞች እንደማንኛውም የማህበረሰብ ክፍሎች መስራት ማደግ መለወጥ ብሎም ደግሞ ለሀገሪቱ የራሳቸውን አስተዋጽኦ የሚያደርጉ መሆናቸው እንዲታወቅ ይሄንንም አሳስባለሁ እንግዲህ ለማጠቃለል ያክል የማስተላልፈው መልእክት ምንድነው በአጠቃላይ በሴቶች ላይ የሚደርሱ ማንኛቸውም የጥቃት አይነቶችና እንዲሁም ደግሞ ጀንደር ኢንኢኳሊቲ የሰብአዊ መብት ጥሰቶች ናቸው የአንድን ሀገር ኢኮኖሚ በጣም በእጅጉ የሚጎዱ ወይም ደግሞ ከድህነት እንዳንወጣ የሚያደርጉ መሰናክሎች በመሆናቸው የሰብአዊ መብት ጥሰቶች በመሆናቸው ሁሉም የህብረተሰብ ክፍሎች እነዚህን ችግሮች በመረዳት የበኩላቸውን አስተዋጽኦ ወይም የሚጠበቅባቸውን አስተዋጽኦ እንዲወጡ ጥሪዬንም አስተላልፋለሁ አደራም ጭምር አሳስባለሁ ተመልካቾቻችን የዛሬው ቆይታችን ይህን ይመስል ነበር በሚቀጥለው ሳምንት እንገናኛለን።